بسم الله وولد ومنفس قدوس نعالو أملاك آمين. የቸርነት ባለቤት ልዑለ ባሕርይ እግዚአብሔር አምላካችን በሀብቱ ስቦ በረድኤቱ አቅርቦ በመንፈስ ቅዱስ መግቦቱ ሳይለየን በያለንበት ጠብቆ እስከዚህ ጊዜ ያደረሰን ስሙ ለዘላለም የተመሰገነ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች በዮሐንስ ንስሐ ድረገጻችን የሚተላለፈውን ኦርቶዶክሳዊ ትምህርት በያላችሁበት የምትከታተሉ ውድ ኦርቶዶክሳን ወገኖቻችን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን አላችሁ? ከአባላቱ የመጣ ጥያቄ ስላለ እሱን መነሻ አድርገን ነው የምንነጋገረው። ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ሰላም የእግዚአብሔር ቤተሰቦች፣ እንዴት ሰነበታችሁ? አንድ ጥያቄ ነበረኝ። ከልጅነት ጀምሮ ሰዎች ግፍ ያበዙብኛል። ተናግሬ እንዳላወጣው ሰዎችን ተናግሬ ማሳመን አልችልም። ስለዚህ ምን ላድርግ ይላሉ ቤተሰባችን። የቤተሰባችን ጥያቄ ሰዎች ግፍ እንደሚያበዙባቸው እና የውስጣቸውን ተናግረው እንኳ ነገሮቹን ለማስረዳት እንዳይሞክሩ ደግሞ ተናግሬ ሰዎች ማሳመን አልችልም እና ምን ላድርግ ነው የቤተሰባችን ጥያቄ። ይሄ ነው በመጀመሪያ ግፍ ያበዙብኛል ነው ሰዎች። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እንግዲህ በእያንዳንዳችን ህይወት ሲታይ በእያንዳንዳችን ውስጥ ያለው የተለያየ ነው። እኛና እግዚአብሔር ብቻ ነው የምናውቀው። ለምን ግፍ እንደሚያበዙባቸው፣ እንዴት ግፍ እንደሚያበዙባቸው፣ በምን ምክንያት ግፍ እንደሚያበዙባቸው ሰዎች ግልጽ አይደለም ጉዳዩ። እሳቸው ናቸው የሚያውቁት፣ ከዛ በተጨማሪ ደግሞ እግዚአብሔር እና ሰው ግን ሁሉም መልካም ሊሆን አይችልም። መልካም ሰዎች አሉ፣ መልካም ያልሆኑ ሰዎች አሉ። ስለዚህ በዓለም ውስጥ የሚገኘው ሁሉ መልካም አይደለም። ተቃራኒ ነገር ነው ያለው በዓለም ውስጥ። ሞትና ሕይወት ተቃራኒ ናቸው። ብርሃንና ጨለማ ተቃራኒ ናቸው። ክፋትና ደግነት ተቃራኒዎች ናቸው። ተቃራኒዎች ናቸው እና እንዲህ አይነት ተቃራኒ የሆኑ ሀሳቦችን እናገኛለን። ስለዚህ ምክንያቱም ይቻለን የደጎች የመልካሞች ብቻ ስላልሆነች የክፎችም ጭምር ስለሆነች በጥበብና በእውቀት በብልሃት መሄድ ይጠይቀናል። ለዛም ነው እንደ ርግብ የዋህ እንደ እባብ ብልሆች ሁኑ የተባልነው ለዛ ነው። ለዛ ነው ዋጋ ለምናገኝበት ለምንጠቀምበት ነገር እንገፋለን፣ ደጎች እንሆናለን። ቢያሳድዱንም መከራ ቢያመጡብንም እንገፋለን። ምክንያቱም በመገፋታችን ዋጋ ስለምናገኝ። ለምሳሌ ቤተሰባችን ይሄ ጉዳይ ግልጽ እንዲሆንላቸው ነቢያት ሰዎች ግፍ ያበዙባቸው ነበረ። በነቢያት ላይ በጣም ግፍ ያበዙባቸው ነበረ። ነቢያት ግን ግፍ ሲቀበሉ የነበሩት በመገፋታቸው መንግስተ ሰማያት እንደሚወርስ ስለሚያውቁ ነው። እያንዳንዱ ነቢይ፣ እያንዳንዱ ሐዋርያ፣ እያንዳንዱ ሰማይት በግፍ ነው ያለፉት። ለምን? በመገፋታቸው መከራ በመቀበላቸው ሰዎች እነሱን ቢገፏቸው ቢያሳድዷቸው በክርስትናቸው የመጣውን ነገር ተቀብለው በጥበብና በየዋህነት ተቀብለው መንግስተ ሰማያትን እንደሚወርሱ ስለሚያውቁ ነው። እያንዳንዱ ክርስቲያን በዚህ ልክ ነው ያለፈው። ስለዚህ
ከዚህ አንጻር በደንብ መረዳት ይጠይቃል። ግን ማንኛውም ዋጋ የማናገኝበትን ነገር በማይጠቅመው ነገር ሁሉ መገፋት ግን አግባብ አይደለም። የማይጠቅም መገፋት ምን አለ ልትሉኝ ትችላላችሁ። እየዘመቱ መገፋት አለ፣ እየሰረቁ መገፋት አለ፣ እየዋሹ መገፋት አለ፣ እየገደሉ መገፋት አለ። ይሄም የማይጠቅመው ነው የማይጠቅመው ነው በእውነት ዋጋም የማያስገኘው ነው። ታዲያ ምን አይነት መገፋት ነው የሚጠቅመው ልትሉ ትችላላችሁ። በክርስትና ጸንቶ እኔ ሃይማኖቴን አልክድም ለጣዖት አልሰግድም እያሉ እየጾሙ እየጸለዩ እየሰገዱ እግዚአብሔር አድርጎ ያላቸውን ነገሮች እያደረጉ ወንጌል ራስን ዝቅ ዝቅ ያደረገ ከፍ ከፍ ይላል ይላል። ክርስቶስም እንደዛ አድርጎ ነው ያሳየን። ጠላቶችን ወዶ ነው ያሳየን። በመስቀል ላይ የሚሸነክሩትን፣ በድንጋይ የሚደበድቡትን፣ መከራ የሚያመጡበትን አባት ወይ የሚያደርጉትን አያውቁትምና ይቅር በላቸው እያለ እየጸለየ ነው ያሳየን አይደል እንዴ? እኛም በክርስትናችን የመጣውን ከተቀበል ከኃጢአት ንጹህ ሆነን እግዚአብሔር የሚወደውን ነገር እየሰራን ይሄ ነገር ከመጣብን ዋጋ አለን፣ ዋጋ አለን። ለዛም ነው በብዙ መከራና ድካም ትገቡ ዘንድ ወደ እግዚአብሔር መንግስት ትገቡ ዘንድ አላችሁ ተብሎ የተጻፈው መጽሐፍ ላይ። ስለዚህ የመገፋት ሁኔታ ይወስነዋል፣ የመገፋት ሁኔታ ይወስነዋል። ምንም ሰዎችን ሳናደርጋቸው፣ ምንም በደል ሳይኖርብን፣ ምንም በእነሱ ላይ ያደረግነው ነገር ሳይኖር በክርስትናችን ምክንያት ብቻ የሚመጣ መከራ ካለ ብንገፋ እኛ የነቢያት ልጆች ነን፣ የሐዋርያትም ልጆች ነን፣ የሰማዕታት ልጆች ነን፣ የጻድቃን ልጆች ነን እና ደስ ሊለን ይገባል። ይህ በመሰረተ ነቢያት ወሐዋርያት ታመጽኩሙ፣ በነቢያትና በሐዋርያት መሰረት ላይ ተሰርታችኋል፣ ታንጻችኋል ተብሏል። አለቀ። በክርስትናችን ለሚመጣው ግፍ ምንም ሳናደርግ ለመቀበል ዝግጁ ነን። ከዛ ውጭ ያለፈ ግን እኛ ሰዎችን የሆነ ነገር አድርገን አስቀይመን ሰዎችን አሳዝነን ሰዎችን አስከፍተን በራሳችን ችግር በኃጢአታችን ምክንያት የሚመጣ ነገር ካለ እሱን ቆም ብሎ ማሰብ ነው እና የመገፋቱ ሁኔታ ይወስነዋል እንጂ በክርስትና መገፋት አዲስ አይደለም ለማለት ፈልጌ ነው። ክርስቶስም ተገፍቶ ነው ያሳየን። ድንግል ማርያም እናቱም ተገፍተን ያሳየች፣ መከራ ተቀብላ ያሳየች እና ቤተሰባችን እንግዲህ የመገፋቱን ሁኔታ ግልጽ አድርገው ስላልነገሩን የበለጠውን ደግሞ እንግዲህ በስልክ ቢሆን ተገናኝተን የምናወራ ይሆናል ማለት ነው። ሌላኛው ሰዎች የውስጤን ተናግሬ እንዳላወጣው ሰዎችን ተናግሬ ማሳመን አልችልም ለሚለው ለምንድን ነው ሰዎችን ተናግረን የማናሳምነው? ብዙ ሰዎች ተናግሮ ሰውን የማሳመን ስጦታ ሀብት አላቸው። ብዙ ሰዎች ደግሞ ወሬያቸው አይደመጥላቸውም፣ አይሰማላቸውም። ለምን? ይሄ በደንብ መታሰብ አለበት። ብዙ ሰው ተናግሮ የማያሳምነው ለምንድን ነው ካላችሁ፣ አንደኛው ቶሎ ቶሎ የሚናገር ሰው ነው። ቶሎ ቶሎ የሚናገር ሰው ፈጽሞ ሰው ተናግሮ ማሳመን አይችልም። ለምን ካላችሁ፣ ነገሩ ሁሉ ይሰለችና እገሌ መቼም ቁም ነገር አይናገርም ብለው ሰዎች ይንቁታል፣ ይተውታል። በዛ ምክንያት ሰውን ፈጽሞ ተናግሮ ማሳመን አይችልም። ለምን ካላችሁ፣ አስቦ አይናገርም። ቶሎ ቶሎ የታየውን ቶሎ ቶሎ ይጠቅማል ወይስ ይጎዳል? ሰዎች ይቀበሉታል ወይስ አይቀበሉትም? ነገሬ በሰዎች ዘንድ ተደማጭነት ይኖረዋል ወይስ አይኖረውም ሳይል በቶሎ በቶሎ ስለሚናገር በሰዎች ዘንድ ንግግሩ አሰልች ይሆንና ሰዎች አይቀበሉትም። አያችሁ አይደል? ከዚህ አንጻር ነው። ስለዚህ መፍትሄው ምን ሊሆን ይችላል ከተባለ ቶሎ ቶሎ አለመናገር፣ አስቦ መናገር። ተመልከቱ፣ አንደኛው ቶሎ ቶሎ አለመናገር፣ ሁለተኛው ደግሞ አስቦ አልሞ አቅዶ ነገሬ በሰዎች ዘንድ ተቀባይነት ይኖረዋል ወይ ብሎ አስቦ መናገር ይጠይቃል። አስቦ የማይናገሩ ሰዎች ነው ንግግራቸው በሰዎች ዘንድ ተቀባይነት የማይኖረው። ሌላኛው ለምንድን ነው ሰዎች ንግግሩን የማይቀበሉት? ለምንድን ነው ተናግሮ የማያሳምነው ካላችሁኝ፣ በንግግሩ አለማመን፣ በራሱ እርግጠኛ አለመሆን። ስለዚህ እርግጠኛ ሆኖ አሳማኝ የሆነ ነገር ይዞ መቅረብ መናገር። ስለዚህ እርግጠኛ ለንግግሩ እርግጠኛ መሆን፣ ይሄ ነገር በሰዎች ዘንድ ምን ይሆን
እንዴት የዩታን ንግግሬን ብሎ መዝኖ ለክቶ አቅዶ መናገር እሱ ሰዎች እንዲያሳምን ይችላል። ሌላኛው አንባቢ መሆን መጻሕፍትን ማንበብ ንግግራችን ሰዎችን እንዲያሳምን ከተፈለገ ከአባቶቻችን ህይወት እንማራለን። ከነቢያት፣ ከሐዋርያት፣ ከሰማዕታት፣ ከሌሎችም ቅዱሳን በነገራችን ላይ ሰዎችን የማሳመን ጸጋ ያላቸው ሰዎች እንዳሉ ታሪክ ላይ እናገኛለን። እንዴት ብለው ነው ሰዎችን ያሳምኑ የነበር ስንል አስበው ነበር የሚናገሩት፣ ተደጋጋሚ አይናገሩም፣ ከዛ ደግሞ ያነባሉ። ለራሳቸው የማይመቻቸውን ነገር ለሰዎች አይናገሩም። አስቡ። ስለዚህ አንባቢ መሆን አንባቢ፣ መጽሐፍ ቅዱስም እንደዛ ነው የሚለው፣ ለአንተ የማይመችን ነገር ሰዎች በአንተ ቢያደርጉብህ የማትወደውን ነገር በሰዎች ላይ አታድርግ ይላል። ስለዚህ እኛ የማይጠመንን ነገር ሰዎች ይቀበሉታል ብሎ ማውራቱ ከንቱ ነው የሚሆን እና ንግግራችን የሚዳብረው የተመቸ የሚሆነው በማንበብ መጻሕፍትን በመመልከት በመመርመር የታሪክ ሰው በመሆን ንግግር ማዳበር ማሻሻል ይቻላል ለማለት ነው። ስለዚህ አንባቢ መሆን ይጠይቀናል። ተናጋሪ የሆኑ ሰዎችን መከታተል ማለት ተናግሮ የማሳመን ጸጋ ያላቸውን ወይም ሀብት ወይም ልምድ ያላቸውን ሰዎች በመከታተል እዛ ልምድ በመውሰድ ንግግሮቻችን ማዳበር እና ሌሎች የኛን ንግግር እንዲወዱት ማድረግ ይቻላል ለማለት ነው። የበለጠውን ደግሞ በ0960 21 65 66 ደውለው ሊያናግሩን ይችላሉ ለማለት ነው። ይቆያል።